የፌዴራል ቤቶች ኮርፖሬሽን ለትግራይ ክልል መልሶ ማቋቋም የአምስት ሚሊዮን ብር ድጋፍ አደረገ። ድጋፉን የኮርፖሬሽኑ ዋና ስራ አስኪያጅ አቶ ረሺድ ከማል ለትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙነጋ፣ ለትግራይ ክልል ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይና ለጊዜያዊ አስተዳደሩ አመራሮች አስረክበዋል። አቶ ረሺድ እንዳሉት ኮርፖሬሽኑ ከባለፉት 3 ዓመታት ወዲህ ተቋማዊ ህልውናውን በማጠናከር በተለያዩ መስኮች ማህበራዊ ኃላፊነቱን እየተወጣ ይገኛል። መንግስት ትግራይ መልሶ ለማቋቋም ባደረገው ጥሪ ለትግራይ ህዝብ ያለው አጋርነት ለማሳየትም 5 ሚሊዮን ብር መደገፉን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉነጋ በበኩላቸው ድጋፉ በአሁኑ ወቅት ለጊዜያዊ አስተዳደሩ ትልቅ አቅም መሆኑን ገልጸዋል። ከዚህ ባሻገር የትግራይ ህዝብ በችግር ጊዜ አለኝታ እንዳለው የሚያረጋግጥበት እንደሚሆንም ተናግረዋል። በፌዴራልና በክልል መንግስታት ተቋማት እየተደረጉ ያሉ ድጋፎች ለህዝብ አብሮነትና አንድነት መጎልበት ትልቅ ፋይዳ እንዳላቸው አንስተዋል። የትግራይ ክልል ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ በበኩላቸው በትግራይ መልሶ ማቋቋም ስራ የሁሉንም ኢትዮጵያዊ የጋራ ጥረት እንደሚያስፈልግ ገልጸው ሁሉም ዜጎች ለትግራይ ህዝብ አለኝታቸውን እንዲያሳዩ ጥሪ አቅርበዋል።